ሰላም ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ባለፈው ላይ ቴሌግራም ላይ እንዴት ገንዘብ መስራት እንደምችል እሱን አሳያችኋለሁ፣ ቪዲዮ ሰርቻለሁ። እሱን ካላያችሁ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ያንን እዩት። በዚሁም ሰብስክራይብ በማድረግ ቤተሰብ ሁኑ። በመቀጠልም እኔ የምለቃቸው ቪዲዮዎች ለእናንተም በኖቲፊኬሽን መልክ እንዲደርሳችሁ የደወል ምልክቷን ነኩ። ዛሬ የሰራነውን ቴሌግራም ላይ የሰራ ነው እንዴት ማውጣት እንችላለን የሚለውን አሳያችኋለሁ ማለት ነው። ባለፈው ላይ አጋጣሚ ነው ኮኔክሽን ስለሌለብኝ አቋርጬው ነበረ፣ ግን እንዴት መውጣት እንዳለበት አሳይቻለሁ። ሶ ዛሬ ግን እያወጣን ሙሉ በሙሉ ቪዲዮን ለማሳየት ስለፈለኩ ነው፣ ያው ሙሉ መረጃውን ለመስጠት ስለፈለኩ ነው። ሶ ያላያችሁ ሰዎች ባለፈው ላይ የተለቀቀውን ቪዲዮ ይዩት። እንግዲህ ምንድነው አሰራሩ? እዚህ ጋር በሶስት ነገሮች አሉ፣ አራት ነገሮች ናቸው። አንደኛው ቪዚት ሳይት የሚላለ፣ ሜሴጅ የሚላለ፣ ጆይን ቻት የሚላለ፣ ሪፈራልስ የሚላለ። ስለዚህ ሪፈራል ማለት ለጓደኞቻችሁ ሪፈር ስታደርጉ በዛ መንገድ ይሰጣችኋል ማለት ነው። ሊንክ አለ፣ ያንን ሊንክ ሼር ስታደርጉ ነው የሚሰጣችሁ። ቪዚት ማለት ቪዚት ሳይት እንግዲህ ይህን ክሊክ ስታደርጉት ለምሳሌ እንዲያርጋችሁ እንደዚህ ይመጣላችሁ። ጎቱ ዌብሳይት የሚለውን ትነኩታላችሁ። ከዛ ይህን ክሊክ እንድትከፍቱት ያዛችኋል። ሊንኩን ወደዛ ይወስዳችኋል። ስለዚህ አጋጣሚ ወደ ቴሌግራም ነው ዙሮ ጆይን እንድናረግ እንትን ያለን ማለት ነው። የተለያየ ሊንክ ነው የሚያመጣው በተለያየ ሰዓት የተለያየ ሊንክ ነው የሚመጣው። ስለዚህ ይሄንን ኦፕን ልበለው። እሺ፣ እዚህ ላይ እንደምታዩት እንግዲህ ስለዚህ እዚህ ላይ ስታርት የምትላለች እታች፣ እሷን ስታርት እንላለን። በዚህ መንገድ ይሰጠናል ማለት ነው። እንደዚህ እያደረጋችሁ ስትሉት ይሰጣችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። ሞር ቪዲዮ ልዩት ያው ላላያችሁ ሰዎች ለማሳየት ያለው እዚህ ሜሴጅ ቦት የሚለውን ልክ እንደዛ ጆይን ቻት የሚልም አለ። እሱን ጆይን ስታደርጉ ለምሳሌ ይህንን ጎቱ ቻናል የምትለውን ትነካላችሁ። የሆነ ቻናል ውስጥ ይወስዳችኋል። ከዛ ይህንን ቻናል ጆይን አረኩትኝ። አሁን ጆይን ስላደረኩ ብቻ አይሰጠኝም። ስለዚህ ምን ማድረግ አለብኝ? ተመልሼ ባክ ልበል ነው እና እዚህ ላይ ጆይን የምትላለች። ስለዚህ ጆይን የምትለዋን ስነካት ከአሁን በኋላ እያችሁ እንደዚህ ካረኩ በኋላ ነው እንጂ ቀጥታ ጆይን ስላደረኩት ብቻ አይሰጠኝም ማለት ነው። ይኸውላችሁ እዚህ ላይ እንደምታዩት ሰክሰስ ዩ መስት ስቴይ ኢን ዘ ቻኔል ፎር አት ሊስት ስሪ አወርስ ኤርኒዮር ሪዋርድ ይላል። ያው ክፍያውን ከሶስት ሰዓት በኋላ ይሰጣል ነው የሚለው። በ24 ሰዓት ሊሆን ይችላል፣ በአንድ ሰዓት በሁለት ሰዓት ሊሆን ይችላል የሚሰጧቸው። ስለዚህ የተለያየ ነው። እንደዚህ ያደረጋችሁ መስራት ትችላላችሁ ማለት ነው። ያው እንትኑ ኤልቲሲ ክሊክ ቦት ነው የሚባለው። ኤልቲሲ ክሊክ ቦት ይባላል። ቴሌግራም ቻናሉ ላይ መጀመሪያ ኮሜንቱ ላይ ለቅቄዋለሁ። እሱ ላይ መግባት ትችላላችሁ። አለዛ ኤልቲሲ ክሊክ ቦት ብላችሁ ብትገቡም ታገኙታላችሁ። ግን ምንድነው ልዩነቱ? በሊንክ ከገባችሁ እኔ በአስቀመጥ ሊንክ ከሆነ ለምሳሌ በዛ ከገባችሁ ለእኔ የተወሰነ ያስብልኛል። እናንተም አሁን ከገባችሁ በኋላ የራሳችሁ ሊንክ አለ። ያንን ሊንክ ለሌላ ሰው ሼር ስታርም በዛ ሊንክ ሲገባ ለእናንተ ያስብላችኋል ማለት ነው። ልዩነቱ እሱ ነው እንጂ እዚህ ላይ ቴሌግራም ላይ ኤልቲሲ ክሊክ ቦት ብላችሁ ትገቡ ታገኙታላችሁ። ግን በዚያ ብትገቡ አሪፍ ነው፣ ለእኔ ትጠቅሙኛላችሁ ማለት ነው። ስለዚህ ይህን ይመስላል። ስለዚህ ምንድን ነው የምናደርገው? አሁን እንዴት ማውጣት እንችላለን የሚለውን ነው የምናየው። ለማውጣት ምንድን ነው እንግዲህ ኮይን ቤዝ የሚባል አለ። ኮይን ቤዝ ካላችሁ በዛ ነው መጀመሪያ። ኮይን ቤዝ አካውንት ሊኖራችሁ ይችላል፣ በሱ ነው የምናወጣው። ስለዚህ ኮይን ቤዝ ላይ ለሄድና ለምሳሌ እዚህ ጋር ኮይን ቤዝ ብዬ ስላለኝ ኮይን ቤዝ
እሱ ላይ ይገባለው ኦኬ ኦልሬዲ ዴስ ላንዴ ካለላችሁ ለመጀመሪያ ጊዜ ከሆነ ጌት ስታርተር ብላችሁ እንዳዲስ መከፈት ይችላልላችሁ ማለት ነው እኔ ግን ስለከፈቱ ሳይን ኢን ብዬ ነው የምገባው ሶ እዚህ ጋር ኢሜልን አስገባለሁ ስለዚህ ኢሜልን እና ፓስወርድ አስገባው እሺ ኦኬ እሺ እዚህ ጋር ቬሪፊኬሽን ይልክልኛል ኮድ በስልክ ቁጥሬ ኦኬ እሺ ሰባ ስድስት አርባ አራት ስምንት ሀምሳ ያው ቬሪፊኬሽን ግዴታ ስለሆነ ያው ማድረግ አለብን ስለዚህ አሁን ገብቻለሁ ምንድነው የምናረጋው እዚ ላይ የተለያየ ነገሮች አሉ የምናወጣባታች እዚ ላይ ቢትኮይን አለ ኤልቲ ኮይን ይላል ቢትኮይን ካሽ ኢትሬም ሌሎች ማለ ስለዚህኛ የምናወጣው በላይት ኮይን የሚለው ነው ኤልቲሲ እዚ ላይ አይታችሁት ሆነ እዚ ላይ ኤልቲሲ ክሊክ ቦት ነው የሚለው ስለዚህ ከዚህ ጋር ምን መርጠለት ይሄን ነው ማለት ነው አሁን ባላንስ የሚለው ላይ እንገባለን ቴሌግራም ላይ እንገባና ባላንስ የሚለው ላይ ገባው ኦልሬዲ ይሄን ነው እዚህ ላይ ብታዩት ባላንስ ይሄንን ይመስላል ስለዚህ ዊዝድሮው የምትለው እንነካለው ኢንተሪየር ላይት ኮይን አድሬስ ይላል ስለዚህ ከዚህ ጋር ላይት ኮይን እንነካና ላይት ኮይን ስነካ ሴንድ ኤንድ ሪሲቭድ ይላል ስለዚህ እኛ ሪሲቭድ ነው ለመቀበል ስለሆነ ሪሲቭድ ምትለዋን እንነካለን እሺ አንደርስታንድ እንላለን ይሄንን ስለዚህ እዚህ ጋር ኮድ አለ እዚህ ላይ የምታዩት ኮድ ሰጠኝ ማለት ነው ኤልቲ አድሬስ ኮድ ይሄን ነው በዚህ ኮድ ነው አሁን መቀበል የምችለው ስለዚህ ቀጣይችን ኮፒ ለባላትና አለዛ ሰሌክት አርጋችሁ ኮፒ ማድረግ ትችላላችሁ እንደዚህ አርጋችሁ ኮፒ ማለት ትችላላችሁ ራይት ክሊክ እንደዚህ ኮፒ አርገን ወስደን ቴሌግራም ላይ እንደዳለን እዚ ላይ ኮፒ ፔስት አድርጋለሁ ያው ቼክ ማድረግ አለብን ያው በትክክል አንድ ስፔሊንግ ከተሳሳተ ያው ወደ ሌላ ስለሚሄድ ስለዚህ እዚ ላይ ሴንድ ላለው ማለት ነው ኢንተር ዘ አማውንት ዊዝድሮ ላል ስለዚህ ሚኒማም ማውጣት የሚቻለው 0.001 ላይ ላል ስለዚህ እኔ ደግሞ ከዚህ በላይ ነው ያለኝ ማለት ነው ስለዚህ ከዚ ላይ 0.00 ሁሉን ማውጣት ይችላለሁ 4 9 6 5 0 ይሄንን ማውጣት ይችላለሁ ማለት ነው አርባ ዘጠኝ ስልሳ አምስት እሺ ከዛ ሴንድ ለዋለው ማለት ነው አር ዩ ሹር ዋንት ቱ ሴንድ ይሄንን በዚህ አካውንት መላክ ትፈልጋለህ ወይ እርግጠኛ ነው የሚለኝ ስለዚህ ዩ ዊል ቢ ቼንጅድ ብሎክ ቻይን ፍሪ ኦፍ ስለዚህ ኮንፈርም ለዋለው ይሄንን ስለዚህ ከተወሰነ ደቂቃዎች በኋላ ይገባል ማለት ነው በዚህ መንገድ መላክ እንችላለን ማለት ነው አለላኩ ይሄንን ይመስላል ስለዚህ እንደዚህ ካረግን በኋላ ከፈለግን ወደ ዶላር መቀየር እንችላለን ወደ ቢትኮይን መላክ እንችላለን ዛሬ ቢትኮይን ምን ያህል እንደሆነ እንግዲህ ሁላችሁም የምታውቁት ነው ስለዚህ በዚህ መንገድ ማውጣት እንችላለን ማለት ነው ኦኬ ስትሪንግ ስነካው ታይፕ ዊዝድሮዋል አማውንት 00 አውጥተሃል አድሬስ የተላከበት ይሄንን ይመስላል ዴቱ ቀኑ የተላከበት ስለዚህ
አሁን ስታተሱ ላይ ስታዩት ገና ፔንዲንግ ላይ ነው። አተወሰነ ጊዜ በኋላ ወይም ከደቂቃዎች በኋላ ይላካል ማለት ነው። ስለዚህ በዚህ መንገድ መውጣት እንችላለን ማለት ነው። ስለዚህ አንላኩ ይሄን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ዝለም ግብተን ስናየው እንደምታዩ ትሪስድ ላይት ኮይን ፔንዲንግ ነው የሚለው ገና ነው። አባውት 30 ሚኒትስ ይላል። ስለዚህ 30 ደቂቃ መጠበቅ አለብን ማለት ነው። እንግዲህ ቅድም አይታችሁት ከሆነ 0 ነው፣ አሁን ያለው ባላንሱ 0 ነው። እንግዲህ አሁን የተላከው ደግሞ በኋላ ቆይተን እስኪ ምን እንደሚሆን እናየዋለን። ኦኬ፣ ስለዚህ አሁን ቀጥታ ገብቶልናል ማለት ነው። ዝለም እንደምታዩት received ብሎናል። ቀደም pending ነበረ፣ አሁን received ብሎናል ማለት ነው። በኢትዮጵያ ብር እዚህ ጋር እንደምታዩት እዚህ ላይ ተቀምጧል ETP ብሎ። ስለዚህ በዚህ መንገድ መቀበል እንችላለን ማለት ነው። እንግዲህ እንዳሳየዋችሁ እስከማረጋገጫው ማለት ነው። ይህንን ይመስላል እንግዲህ የዛሬ ቪዲዮችን ማለት ነው። ቪዲዮ ከተመቻችሁ ሰብስክራይብ አድርጉ። ስለዚህ በዚህ መንገድ መስራት ትችላላችሁ፣ ማውጣት ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ ለዛሬው ይበቃናል። በሌላ ፕሮግራም በአፕሊኬሽንም እንደዚህ የሚሰራ አፕሊኬሽን አለ፣ እሱን ማሳያቸዋለሁ። ኮሜንት ላይ ጻፉልኝ። አፕሊኬሽን አለ፣ ያው እንደየም ነገር ነው። እሱን በመጫወት በዚህ የሚሰጠን ለምሳሌ እኔ ባለፈው 0.0014 ምናምን እኔ ለማየት ነው፣ ይሰጣል አይሰጥም የሚለውን ለማየት ነበር። ስለዚህ ለማየት ብዬ ስልከው ቀጥታ ሰጠኝ። ስለዚህ የሆነ አፕሊኬሽን አለ እሱን ማሳያችኋለሁ ማለት ነው። ለዛሬ ግን ይበቃናል። ስለተከታተላችሁ አመሰግናለሁ። ቴንኪው።